ለመተማሪዎች ለመርዳት ወይም ደግሞ የሆነ አክል ይደግፋቸዋል ብለን የደብተር የርሳስ የስክሪፕቶና የተለያየ ነገሮች መግዣ ይሁን እርዳታ እናደርጋለን እና በጨረታው ሁላችሁም ተሳታፊ እንድትሆኑ አሳስባለሁ። ለምንድን እነዚህ ወንድሞቻችን ናቸው እና መርዳትና ያላችሁን ያው ጨረታው ማስተዋወሻም ጭምር ስለሆነ ሁላችሁም እንድትጫረቱ እና ድጋፋችሁን ተፋሳዩን አሳስባለሁ። በመጨረሻም ተማሪዎች ከቤተሰቦቻቸው ጋር ሆነው በባንድ አማካኝነት ያረጉት የተለያየ ፕሮግራም የዳንስ ፕሮግራም ይኖራል። ከዛ በመቀጠል ያው ተማሪዎችኛ አንድ ላይ በመሆን ማታ ላይ የራሳችን የሆነ የዚህ ፕሮግራም ይኖረናል። አመሰግናለሁ። እስኪ እናንተ አንድ ጥያቄ ልጠይቃችሁ። በአለማችን ረጅም ሩጫ የተካሄደው ለምን ያህል ጊዜ ነው? 3 ቀን። ስንት? 3 3 ቀን። ሌላ 2 ቀን። ሌላ አንድ ተጨማሪ 4 ቀን። ሁላችሁም ተሳስታችሁ። ረጅሙ ሩጫ በቅድስት ሶሴት ትምህርት ቤት ታሪክ የመጨረሻዎቹ ኬጂ በሆኑት በእኛ በአዶች የተደረገው ይህም የተደረገው ለ13 ዓመታት ነበር። በዚህ ረጅም ጊዜ ርቀት ጉዞ ላይ ውሃ ጠምቷቸው ጉልበታቸው ዝሎ ለዳገቱና ለቁልቁለቱ አቅም አንሷቸው ጉዞን ያቋረጡ ብዙ ናቸው። በግልባጩ የውሃ ጥሙን ተቋቁመው በባዶ እግራቸው ሮጠው ቁልቁለቱን ተንከባለው ዳገቱን ቧጠው ለዚህ የማረቀን ስለደረሳችሁ እንኳን ደስ አላችሁ። ለ13 ዓመታት ሁላችንም የየራሳችንን ሩጫ ሮጠናል። ሁላችሁም ግን በየራሳችሁ ሩጫ ላይ አሸናፊዎች መሆናችሁን እንዳረሱ። አብረን በቆየንባታች 13 ዓመታት ከኬጂ ጀምሮ ዘለን ተሳስቀን ቦርቀን እንዲሁም ደግሞ አዝነን አልቅሰን ተኮራርተን ሁሉንም አይነት ስሜቶች አብረን አሳልፈን። እስኪ የእውነት እንነጋገር ከተባለ ትንሽ ወደኋላ ልመልሳችሁና ያሳለፍናቸው ትዝታዎችን እናስታውስ። ትዝ ይላችኋል? እቺን ኳስ ይዘን መጥተን ለተመራጭና መራጭ ስንፎካከር ገና በደረሰ ቁጥር ክላሳችንን ውብ የምናደርገው ባህላችን የተለያዩ እቃዎችን ይዘን መጥተን ትምህርት ቤት የምናደርጋቸው ስነ ስርዓቶች በቅድስት ዮሴፍ ትምህርት ቤት ባህል ደግሞ መርሳት የሌለባችሁ ነገር ምሳ የሚበላው ቁርስ ሰዓት ላይ። ቁርስ ሰዓት ግን አልደርስም ነው ከራበን በመጀመሪያው ፔሪየድ ሰው ጭጭ የምናደርገው ባህላችን። አስተማሪው ደግሞ እጅግ ኃይለኛ ከሆነ መብላት ካልቻልን ማለት ነው ሰዓቱ እስከሚደርስ ጠብቀን ቁርስ ሰዓት ላይ ምሳ ጋር ተደርድሮ የምንሻመው ሽሚያችን መቼ ማይረሳ። ምሳ ሰዓት አልደርስ ብሎ ክላስ ውስጥ የምንቅነጠነጠው ከደረሰም በኋላ አንበሳ ሜዳ እንደመያዝ የምንፎካከረው ሩጫችን እዛ ከደረስንም በኋላ ምሳ ሰዓቱ አልቆ ከተጫወትን በኋላ ቀዩ ጥቁሩም ጠይሙ ሁሉም አቧራ ለብሶ አቧራ መስሎ ክላስ ውስጥ ስንገባ አስተማሪው ማን ማናችን እንደሆነ ራሱ እስከሚለየን ድረስ ተቸግሮ የሚያቀበት ጊዜ መቼም አይረሳም። አብረን ካሳለፍናቸው ዓመታት ደግሞ ልዩ የሆኑት የ11ኛ እና 12ኛ ክፍል ጊዜ ቆይታችን ነበር። እኔ ያው የሶሻል ተማሪ ስለነበር ከኛ ጋር ላልነበራችሁ የአርት ጀማ መሆን ማለት ምን ማለት እንደነበረ በትንሹ ይያል። ያለን ፍቅር ከሌላው ለየት ያለ ነበር። ከ145 ሰው 35 ብቻ ሆነን የምንሰጣጠው ሰላምታ ራሱ ልዩ ነበር። የተፈቀደልንን ያልተፈቀደልንን ነገር ለማድረግ ቀዳሚዎች ነበር። ጨዋነታችንንም ለማሳየት የናቹራል ሳይንስ ክላስ ውስጥ ብንሄድ ኤም ቢም ሲም በሩ ኮስ ተቀርቅሮ እጀታው ተሰብሯል። እኛ ጋር ግን ብመቱ በሩ ወለል ብሎ ይከፈትላችኋል። ወንበሩም ጠረጴዛውም ግሪን ቦርዱም መምህሩም ሁሉም ነገር እንደተቀመጣል። ያው እኛ ግን ይለን ከሁሉ በላይ ግን እኔ ደስ የሚለኝ
ከሳምንት በጉጉት የምንጠብቀው የስፖርት ፔሪዮዳችን ነበር። ቴክሳሶች ቻንዲ ድምጻችሁ ልስበው። ዳላሶች ምንድነው ዛሬም ተሸነፋችሁ እንዴ? እናንተ ድምጽ ሲታል። አንዴ ዳላሶች በመካከላችን የነበረው የእግር ኳስ ፍልሚያችን ከሳምንት በናፍቆት የምንጠብቃት ቀን ነበረች። ሌሎች ካደረግናቸው የማይረሱ ነገሮች ስዊድሽን የተቀበልንበት መንገድ ከ11ኛ ክፍል የአውሮፕ ቀናት ፍሪ ፔሪዮዳችን ማለት ነው። ጅቡቲ ፒክ ኦር ቡም በስተመጨረሻ ያሳለፍናቸው ነገሮች መቼም ከአይምሮአችን እንደማይወጣ እርግጠኛ ነኝ። ከዚህ በኋላ ደግሞ ትልቅ ስራ ይጠብቀናል። በዚህ ጊዜ ራሳችንን መስመር የምናስይዝበት ሰዓት ነው። አንድ ሹፌር ካለመበትና ካቀደበት ስፍራ ለመድረስ ነቃ ብሎ መሪውን ይዞ መስመሩን ይዞ መጓዝ ይጠበቅበታል። እኛም አሁን ያለንበትን ቦታ አስተውለን ለወደፊት ቋሚ መሰረት ጥለን ቀጣዩን የህይወታችንን ምዕራፍ የምንጀምርበት እለት ዛሬ ናት። እናቴ ሁሌም አንድ የምትመክረኝ ምክር አለ። እሱም እንዲህ ይላል፣ ቅድሚያ መስጠት ላለብህ ነገር ሁሉ ጊዜም ቅድሚያ ስጥ። ለሁሉም ጊዜ አለው። በዚህ ዓለም ፈልገው የማታገኛት አንዳች ነገር የለችም። እና በውስጣችን ልንደርስበት ያሰብንበትን ሁሉ ጥረታችንን ተመልክቶ ያሳካልን ዘንድ የምን ጊዜም ምኞቴ ነው። እግዚአብሔር ሁላችንንም ይርዳ። አመሰግናለሁ። አረ ጭብጨባ አይሰማም። በመቀጠል ያው የሁላችንም ቅርስ የሆነውን ወደፊት ማስተዋወሻችንን ይርቡካችንን አሁን የሚታደልበት ሰዓት ነው። ሁላችሁም ያው ከጊዜ አንጻር ስለሆነ ቶሎ የመጣችሁ እንድትወስዱልን ባክብሮት ጠይቃለሁ። በመቀጠል ቲቸር አለሙንና አቶ ዮናስን ወደ መድረክ ጋብዛለሁ የይርቡክ ስነ ስርዓቱን እንዲያረጋግሉልን ማለት ነው። Said I won't be nothing. Now they always say congratulations. Work so hard, forgot how to vacation. They ain't never had the dedication. People hating, say we changing, look, we made it. Yeah, we made it. They was never friendly, yeah. Now I'm jumping out the Bentley, yeah. And I know I sound dramatic, yeah. But I know I had to have it, yeah. For the money, I'm a savage, yeah. I be itching like I had it. Yeah, I'm surrounded 20 babies, yeah. But they didn't know me last year, yeah. Everyone wanna act like they important, but all that mean nothing when I saw my door, yeah. Everyone counting on me, drop the ball, yeah. Everything custom like I'm at the bottom, yeah, yeah. If you fuck with winning, put your lattice to the sky. How could it all make sense when I got millions on my mind? With that bullshit, I just put it to the side. Bought a sensor, baby, they can see it in my eyes. My mama called, seen you on TV. Sunset shit done changed ever since we was on. I dreamed it all ever since I was young. They said I won't be nothing. Now they always say congratulations. Worked so hard, forgot how to vacation. Now I can scream that we made it. Now everywhere I go, they say congratulations. Young nigga, graduation. I pick up the rock and I ball, baby. I'm looking for someone to call, baby. But right now I got a situation. Never old, being frank. Big rings, champagne. My life is like a ball game. But instead I'm in a trap, though. Paso big, call it Super Bowl. Super Bowl, call the hoes. Rose, top flow lifestyle, top hunch on post, yeah, Malone, I got a play on my phone, you know what I'm on, hunch on Houdini is gone. My mama called, seen you on TV, sunset shit done changed,
danger. Ever since we was on, I dreamed it all. Ever since I was young, they said I won't be nothing. Now they always say congratulations. Worked so hard, forgot how to vacation. አስተማሪዎቻችንን እናመሰግናለን። አሁን በመቀጠል የራት ፕሮግራሙ ምክንያት ስለሆነ ሁላችሁም በትህትና እና በመስተንግዶ ያው ረድፋችሁን ተጠብቃችሁ እንድትስተናገዱና አሳስባለሁ። አመሰግናለሁ። ከሮሃ ባንድ ከድሮካይቤክስ ባንድ ከነጆቫኒ ሪኮ ጀምሮ አበጋዝ ክብረወርቅን ብትሉ
ሄኖክ ተመስገን እነሽዋን ዳኝን ነግሩም መዝሙርን በጣም ብዙ በጣም ጎበዝ ሙዚቀኞች ያፈራ ትልቅ ለሙዚቃው ለኢትዮጵያ ሙዚቃ ኢንዱስትሪ ትልቅ ሰዎችን ያበረከተ ነው። ከዛ ባሻገር ደግሞ በጣም ትልልቅ ቦታ ላይ ያሉ ጎበዝ ተማሪዎች፣ ጎበዝ ሐኪሞች፣ ጎበዝ ኢንጂነሮች፣ ጎበዝ ፓይለቶች፣ ጎበዝ ቢዝነስመኖች ብዙ ሰዎችን ያፈራ ትምህርት ቤት ነውና ለቅዱስ ዮሴፍ ትምህርት ቤት ለራሱ ለትምህርት ቤቱ ትልቅ ምስጋና ክብር ጭብጨባ እናመሰግናለን። ሚኪያስ አዶባንድ ያለው ስኖ ቤዝ ጊታር የሚጫወተው ነው። ሚኪ ወሎ አራ ግራጁዌትስ እኛ ደሞ አቀም ነጋ ፈያራ ጅርታ ሆሮም ተሸመ ሚገርም ነው ቮካሊስት ነው። በዚሁ ላይ የራሱን ሙዚቃ ከጓደኛው ጋር ደሞ የጻፈ ልጅ ነው። አሁን የሚጫወቱላችሁ ዘፈን እንዲያውም ፍቅር ያሸንፋል የሚል እሱና ይሄው ሊድ ጊታሪስቱ ብሩክ መኮንን የጻፉት ዘፈን ነው። እሱን ይጫወቱልናል ማለት ነው። እዛ ኪቦርዱ ላይ የምታዩት ደሞ በእምነት በየነ ይባላል። ካዶፓን በእምነት በየነ ሌላው ድራማ የሚጫወተው ሳሙኤል አሰፋ ይባላል። ሁለተኛ ድራመር አለ። ሌላው ድራመር ደግሞ ኢዮሲያስ ታመነ በሚከተለው ሙዚቃ ላይ ይመጣል። እስኪ ለሁሉም አንድ ትልቅ ጭብጨባ አንድ ትልቅ እስኪ እንደዚህ በሉ አዶ ይሄን አማርኛ እንዳትረሱት አይከን ማለት ነው። ድንቅ ስራ የሰራ ሰው ድንቅ ሰው ማለት ነው። የድሮ አማርኛ ነው። እኔም ዛሬ ነው የተማርኩት ለማረጋጋት የአማርኛ ዲክሽነሪ ከፍቼ ሳይ አዶ ማለት አይከን ማለት ነው። በጣም ገርሞኛል። የ18 አመት ልጅ ሳይሆን የ8 አመት ልጅም ያስተምራል። እንማርካለን ማወቅ ፈለገን ይሄ ነው ያወጣው ስሙን። ለሱም ትልቅ ጭብጨባ ያስፈልጋል። እናመሰግናለን። ሙዚቃውን ይጫወቱልናል። ፍቅር ያሸንፋል የሚለውን ፍቅር ያሸንፋል መራራቅ ብትቅም አለው መታረቂ በዳር አንድነት ታላቁም ነገር ነው። ፍቅር ያሸንፋል መራራቅ ብትቅም አለው መታረቂ በዳር አንድነት ታላቁም ነገር ነው። ለምን ይሆን ኑሮ የከበደው ለአንተ ለኔ ጨለማው የገፋው አንድ መሆኑ አልሆን ብሎን መለያየቱ ቀለለ። ለምን ይሆን ኑሮ የከበደው ለአንቺ ለኔ ጨለማው የገፋው አንድ መሆኑ አልሆን ብሎን መለያየቱ ቀለለ። የጥላቻ ወሬ ሰምቼ ፍቅርን ካስተማሩኝ ተለይቼ ግን አንድነት ማለት ተቀላቅሎ ነው። ድርም ቢያብር ነው አንበሳ የሚያስረው። የጥላቻ ወሬ ሰምቼ ፍቅርን ካስተማሩኝ ተለይቼ ግን አንድነት ማለት ተቀላቅሎ ነው። ድርም ቢያብር ነው አንበሳ የሚያስረው። ፍቅር ያሸንፋል ፍቅር ያሸንፋል አዎ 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 ፍቅር ያሸንፋል። ፍቅር ያሸንፋል
This way, job's a joke, you broke, your love life's the away. It's like you're always stuck in second gear, but when it hasn't been your day, you meet your month, or even your year. But I'll be there for you, when the rain starts to pour, and I'll be there for you, like I've been there before, and I'll be there for you, 'cause you're there for me too. You're still in bed at 10 and work began at 8. You burned your breakfast so far, things are going great. Your mother warned you there'd be days like these, but she didn't tell you when the world has brought you down to your knees. And I'll be there for you when the rain starts to pour, and I'll be there for you like I've been there before, and I'll be there for you 'cause you're there for me too. Yeah, yeah. And I'll be there for you, and I'll be there for you, I'll be there for you, yeah, and I'll be there for you. ጀምራችሁ ነበር እስኪ አብራችሁ ምትሉት የራሳችሁ አንድ ቢዘፈን የለም ያዘፈን ይሄኛውን ማን ነው የሚለው እሱ ይሄው ጀመረ በዛ በክረምት Nasina wow Nice
ብረው ጊዜያችን የማይጠገበው ተነግሮ የማያልቀው ትዝታ ሁሌም የማይጠፋ ከኛው ጋር የሚኖር መቼም የማንረሳው ፍጹም ደስታችን ሳጨዋታችን ጓደኝነታችን ያንጹ ጣፋጭ ፍቅራችን ሁሌም ሳስበው ለኔ ይገርመኛል ያልዩ ጊዜ ዛሬም ድረስ ይታወሰኛል አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ ፍጹም ደስታችን ሳቅጨዋታችን ጓደኝነታችን ያንጹ ጣፋጭ ፍቅራችን ሁሌም ሳስበው ለኔ ይገርመኛል ያልዩ ጊዜ ዛሬም ድረስ ይታወሰኛል አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝም ትዝታ ብቻውን ይኸው ነገሰ ባለፈው ጊዜ ፍቅርን ዘርተናል ዛሬም ሳስታውሰው ደስ ይለኛል አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ አይኔ ላይ ነው ያደረግነው ሁሉ አይኔ ላይ ነው የሆነው ሁሉ አይኔ ላይ ነው መቼም አይረሳኝማ በሚቀጥለው ደግሞ በየቤታቸው አቀርብላቸዋለሁ። ከተመራቂ እስከ አስመራቂ እንኳን በሰላምና በጤና ለዚህ ቀን አደረሳችሁ። ትንሽ ስለ ሴንጆ ላውጋችሁና ወደ ዋነኛው በዛሬ ምሽት የተሰበሰብንበት ጉዳይ ወደ አዶዎች ይገባለሁ። ሴንጆ የህይወታችንን መሰረት ጣልንበት ታላቅ ቦታ ነው።
በዛውም መጣ ራሳችን ያነሳንበት ስፍራ ነው። ሴንጆ የኛን ታሪክ ሲጽፍ እኛም በተራችን ታይቶም ሆነ ተሰምቶ የማይታወቅ ታሪክ ጽፈንለታል። በደስታና በፍቅር አንዱ የታችንን ምራፍ አጠናቀናል። እዚህ ጋር ስለ ቅዱስ ዮሴፍ ጋታ አድርጌ ወደኛ ልመለስላችሁ። ስማችሁ ስጠራ ያው ማያቃችሁ ስለሚኖር ተነስ ትነሳላችሁ እና ትጫዋላችሁ። ግድ ነው ካልጫዋችሁ አይሆንም። በቅድሚያ በጣም ከመወደውና ከማከብረው ከስቄ ይጀምራል። ስቄ ሴንጆ ውስጥ ለ13 ዓመት የተማረ እንዲሁም የተማረረ ልጅ ነው። ከሁላችንም በላይ እሱን የሚለየው ግን እኛ ነን። የመሬት ስበታይ እስቲ አንዳችሁ ዝለሉ አንዳችሁ አዘሉ የመሬት ስበታይ ወደ መሬት ሳባችሁ። ስንቄ ግን ቢዘል ወደ ፊዚክስ ነበር የሚስቡ። እኛ በፊዚክስ እንደማረር እሱ ለተማረው፣ እኛ በፊዚክስ እንወድቅ እሱ ፊዚክስ እንዳይነሳ አድርጎ ለጣለው ለስቄ አንድ ሞቅ አድርጎ። ቀጣይም አዱናይ ተስፉ አልጮክ ሜንቶ ዛሬ ላይ ሆኖ ነገን የሚያሳይ መነጽር አለ። አሳያችኋ ከፍ አድርጋ አሳያችሁ። የእችኛዋን የቴሌግራም ተጠቃሚዎች ናቸው የሚያውቁት። የፍራውን የአውሮፕላን ፍቅር ፍራውን ፍራውን ተነሳ እጅን ዘርጋ። ነባ በቃ ታበዛዋል አያ ቴሌግራም ተጠቃሚ ብቻ ነው ያልኩት። ግን ቴሌግራም ሳትጠቀሙ ይሳቃችኋላችሁ። አመሰግናለሁ። ቦጌ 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 ከሰባተኛ ክፍል ጀምሮ የተመሰረተ ትዳር ማና ማትሩጅ አላወቃችሁት? አይ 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 እኔ አልኩት የቦጌና የቡሻፕ ትዳር ነው። እዚህ ጋር አምስት ሰራልና አምስት ኦኬ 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 አንድ አንድ ሁለት ሁለት ሶስት ሶስት ላይ ነበረሽ። ቃላብ ለገሰ አሁን በጣም ተሸፋፍኖ ይወላችሁ እንጂ ከተወለደበት ቀን ጀምሮ ፑላፕ የሚሰራ ነበር የሚመስለው። ከተወለደበት እርሱ አጠይቁ። አንዴ ወልቀ ያሳየን ታውት ካሊ ካሊ ማን አሁን ራሱ እቺኛው ላይ ብትጠፋ በጣም ደስ ይለኛል። ካሊ ካሊ ብቸኛው ተማሪ ነው እኛ ትምህርት ቤት ውስጥ ጸጉር ተቆረጠ ብሎ ማይታወቅ ብቸኛው። እናስ ሰፈር ያለ ጸጉር ቤት ከሰረ ከሰረ በሉ እስቲ አንዴ ከሰረ ሰው ሲከስር ደስ ይላችኋል። እሺ ጨ ቁም ቁምላችሁ ቁምላችሁ ሰምተን የማንጠግባቸው የጨ ጠገሮች
ቆምላቸው እዛ ጋር ሁሉ ሁሉ ቴሌግራም ላይ ዲፕሬሽን ያለበት ካለ እዚህ ቤት ውስጥ ማለት ነው ቻናል አሉ የራሱ የሆነ ማለት ነው ፈታ ነው የሚያረጋው ቻናልን ብዙ ተሳውቃለህ ባነሱ ሰምታችሁታል ነባ ከናሳ ያስገጠመው ሳተላይት ዲሻ ነው። በጣም ነው የሚሰራው። ነባ ነባ እዛ ጋር ምን ይወሩ? አየሞጨ ቆ ነው እረፉ እረፉ። ቦስ ቦስ ቆምላቸው ተው ተነስ አሬ አሁን ምናገረው ነገር ሁላችሁ ተጨበጭባላችሁ ከፈለጋችሁ ቦስ ይመድባል ማቼም የማረሰው የቦስ ብድርና ቁጣባ ተቋም ቦሃ የሞሃ የእግር ኳስ ተበብ ልንገራችሁ ሎጂ ሲሰራ እንዴት ነው ኳሱን አምጣሳልፎ በእግሩ ማን ሞሃ በእግሩ ማን ይዞት ነው ለክ በሬው ዳጊታይ ዳግም ሁለታችሁን ቁም የቀለም መመሳሰል ጥላ የትም የለም ደማቸው ኢትዮጵያዊ ነው ብሏል እዚህ ጋር ሁለቱም ዜጎች ናቸው እንግዲህ ኢማጂን በመጨረሻ አና ቆይ በመጨረሻ ብቻ እንዳለ ሞግሊ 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 ከሌለ በቃ ተበላ ያውና የራሱ ቋንቋ አለው ኩሽ ቋንቋም ይባላል ጉልበት ለማለት ብልጉት ብቻ ለማለት ቻበ ፓሪስ ለማለት ሪፓስ አንዳንድ ደግሞ ወደ ኩሽ ቋንቋ የማይገለበጡ የአማርኛ ቃላቶች እንደም ሰምቻለሁ ለምሳሌ ልጅ ኬክ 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 አይገለበጥ በቃ በመጨረሻ እዛ ጋር ብሩክ ኤፍሪ የሜንቶስ አንድ ብር አለ አረሳ እንዲሁም ኔሮች ኔሮችን ባይኖሩ ኖሮ እንዲሁም ምን ይውጠን ነበር ካናገር ምን ይውጠን ነበር ምንም አይውጠን ከማንም በላይ ግን ልናደንቀውና ከሱ ልንማር የሚገባን አንድ ተማሪ አለ በእኛ ማዕከል ሴንት ጆስ በነበረን የምርቃ ስነ ስርዓት ላይ በደንብ ተጨብጭቦለታል ያኛው ግን ያንሷል የስለማስብ ትንሽ ስለሱ ልንገራችሁ የተማሪ ከኛ ጋር አብሮ ኬጂን አልጀመረ ነገር ግን በመሃል ተቀላቅሎናል ጥሩ ውጤቶችን ባያመጣም ጥረቱን ግን አላቋረጠም የትምህርት ትክክለኛ ጥቅምን በመረዳት በርትቶ በመስራት ለኛ ምሳሌ ለሆነ ለመጌ አንዴ ወጣን ወንበላት ተው ሴንት ጆስ ከኬጂ እስከ 10ኛ ክፍል ባደረግነው ጉዞ ውስጥ ያሳለፍናቸውን ለውጦች ባጭሩ እንገራችሁ ከ ሀ ሁ ሂ ሀ ኤ እ ሆ ወደ አይደለም ሱማ ኬጂ ጨረስክ ወደ What is the derivative of 2 to the power of 2 minus x plus 3x plus 9? 4 no bilal, sen ne tepkili? Bu ne tepkili olsun hiç? Girmeli. Ketiçer destak edulla ve de Egruhal gal, borsan izle nauta.
ከክሊን ከት ወደ ፍሬንች እና ፍሬድ ነገር እዚህ ውስጥ ይታየኛል። ከ ሄደ ተጫወት እንጂ ወደ በጊዜው ለቤት እንድትገባ ከ እሷ እኮ እህት እንደማለት ናት። አለ ከእሷ ጋር ልትጫወት ወደ ማንና ደግሞ እሷ ከምንም በላይ ግን ከትናንሽ ልጆች ወደ አዶዎች ተለውጣለች። በዚህ ሁሉ የህይወታችን ሩጫ ውስጥ አብረውን ሆነው አይዟችሁ በርቱ ይያሉ ለዚህ ያደረሱ ብዙ ናቸው። ስለ አንድ ሰው ግን ሳልናገር ባልፍ ህይወቴ ሙሉ ስለሚቆጨኝ አንድ ያዳምጡ። ይሄኛው ያስጨው ገና ልጅ ይያለው ለብሶ እንችላ ሰውት አብራውጣ ጓዳው ሞልታ በልጅ ተገብኩ የማይመስላት ራስዋን ጥላ ለኔ እየኖረችላለችው ሌት ከቀን ደከመኝ አመመኝ ሳትል እንደናት እንዳባተም ሆና ላሳደገች ለወድ እናቴ ለወይዘሮ ዘለቃ ይዘለቃሽ እንዲሁም ለሁሉም እናቶቻችን እግዚአብሔር አንዳንዶች እህታችን ይዘን ይመጣ ነው ብራ ለሁሉም እህቶች ለሁሉም ወንድሞች ለሁሉም እግዚአብሔር ውለታቸውን እጥፍ ድርብ አድርጎ ይክፈልልን። አባቶች ሁሉ ወንድሞቼ አሁን ቶሎ ልጨርስ። ናሁ ቲቪ ዘ ታይም ኢዝ ናው ብሏል። ቃና ደግሞ ሲተረጉሙ ምን አለ? አይደለም ጊዜው አሁን ነው ብሎ ይተረጉማል። ስለዚህ ከዚህ በኋላ ለራሳችን ህይወት ኃላፊነቱን ወስደን እንደንብ በታታሪነት እንዲሁም እንደ ጉንዳን በህብረት ልንሰራ ይገባናል። እግዚአብሔር አምላክ በህይወታችን ሁሉ ጥረታችን ያሳካልን ይላል። መድረኩን መልሼ ለነባ ነባ የጨረታ ፕሮግራም ይሄ ጨረታ ደግሞ ያው በጉጉት ያስጠበቀው ምክንያት ለምንድን ነው? አይደለም ወንድሞቻችንን ምንረዳበት ነው ምንነግብበት የኛንም የተዝናናንበት ምንሸፍንበት ፕሮግራም ስለሆነ ያገዛችሁን አይደለም ምንድን ነው ድምጻችሁ ተፍቷል? አንድ ይበጭብጨው አግዙን። አንድ መረጃ ደርሶኛል። እንዳደነክቱ አነሰ እንዳትሉ ይጨምራል ጨረታ እንደሆነ መጠን የዚህ የጨረታ ዋጋ መነሻ ስንት ይመስላል? ስንት ነው? ስንት ሺ? ሶስት ሺ አንድ ብር ነው መነሻው። 3000 ብር እሺ በቃ ይቀንስላችሁ። 3000 ጨረታው 3500 እዛ ጋር ተሰምቶኛል። ዳግም ብራን ኒድ ክፈተው።
ይሄ ምስል ያው የሁላችንም የ145ታችንን ፎቶ የታተመበት አዶሚን የማስተዋሻ ነው እና ጥሩ ማስተዋሻ ነው ያው ጥሩ የጨረታ አቀ ይሆናል ብለን ስላመንን ይሄንን ወደዚህ አምጥተናል። እህ ሶሲ አይ ስንቲውን እሺ መንሾ አረ ይቀንስ እሺ 1000 ብር መንሾ ይሆናል 1000 ብር ሊይዘው ነው ቆይ ፎቶ እኔ ምጆአለሁ እንግዲህ እፈርምበታለሁ ከሆነ መነሻ 3000 ሚከራከረኛል ስንት 3200 ብሏል እዚህ ጋር እሺ ሮቤል እዛ ጋር የእጃች ያነሱ ነው ያንተ ቤተሰቦች ስጣቸው እንዴ አንስተዋል ይሄው አንስተዋል አይቻ 3300 3300 ወስቲ ደምት እዛ ጋር ስንቄ አንተ ነው የሚያነሱት ለስንቄ ቤተሰቦች ሮቤል እባክህ ተው ሐሳብ ሳይቀይሩ ብዙ ነው መሰለኝ እነሱ ብዙ ነው ተው ቶሎ በል ይሄው እዲያውት ነው 3400 3400 100 ብር ነው ጨዋታው 150 የሚያደርገው እስቲ በ150 ከፍ የሚያደርገው በ150 ማን ነው ቦስማ ብድር ነው የሚሰጠን ያውና ይሄ እህቴ እያነሳች ነው እህቴ እኔ ቤት ዘጋ አላይ ስጣት እሷ ይሄው ከዙር 4000 ጨዋታው ከብዷል እዛ ጋር ምንድነው አይዮን መስፍን እህትናት እህቴ ያነሳች ነው ብሏል እሺ ያው ሂድ ያዩን መስፍን እህት እስኪመጡላችሁ 4500 4500 ከሴንጆ እጅ የተነሳ ነው መሰለኝ ከሴንጆ አዩ ሮቤል አ ይሰጣት ዳማን 5000 ገብተናል 5000 ሌላ እንትን ወደዛ በጣም ርቃቸዋል አይሰማም ቆምላቸው እንጂ አንተ ስራውን ረስቶት እኮ ነው። እህ እዛ ጋር እጅ የሚያወጣ ሰው ይታየኝ ነው። ሮቤል እህ ወደ ዘይትላቸው አብዱን የት አለ? አብዱን የት አለ? ና ይኸው እዚህ ጋር እጁን እሱን ያወጣው ውጭ ሀገር ይዞት የሚሄደው ነው። ይኸው አብዱን እዚህ ጋር ከነ ጎፈሪ 3000 አሰጥልን ተበቆቼን ሌላ ወደ ውጪ ምን በእምነት ሄደን ይካውን አ ዶላር እንቀበላለን ያው ካፍ ሲልን መነዝሩዋለን በብላክ አንመነዝር በቃ አለቀ 5000 ላይ 5000 ማገብተናል አ አረው አስጣን እኮስ የነባ ወንድ ምጁን ይወጣ የነባ ወንድ እስቲ ፕሊስ ኢንጂነር ፕሊስ አርክቴክት ማለቴ ኢንጂነር አሁን የሚማረው ከአንድ አመት በኋላ 5100 ተደምቆን ያወራው ፊቱን ያዙልኝ ካሜራ ላይ
በካሜራ ያዙ 5100 ብሏል። 5100 ወደ 100 ብር ጫታ ተመለሰናል። አናንያ ይታል ወንድም ከባለቤቱ ጋር ነው የመጣው። ስትልኝ ማይኩን ስትልኝ ያው እና አናንያ ወንድም ይታል ቢጫ የለበሰች ጎን በደም አናንያ ይታል ያናንያ ወንድም አትፈር በቃ ወጥቷልሽ። እዛ ጋር ወይዘሮ ሰብለ እጇ እየወጣች ነው። እሺ ወይዘሮ ሰብለ በደንብ አይታይም፣ በደንብ አውጡት። ወይዘሮ ሰብለ የአብርሃም አለሙ እናት እሷ እጇ ነው ወጣች። አይቻልም እንዴ? አላየንም እንዴ? አላየንም? አይተናል። 5100 ነው ያቆም ነው። 6000 ይሄ ነገር እዚህ ጋር ቢያቆም ግን የይቅር መስፍንናት ከእህቱ ጋር ወዳደረው ብላለው። ለዩ መስፍንናት ትኒ እጅ እያወጡ ነው እንግዲህ። ምንም እጅ በጣም ብዙ ጋር ተፈታብኝ። ተው ያዩ መስፍን ለዩ መስፍንናት ትኒ ለማ አቤት 6300 6300 ታዲዮስ ታዲዮስ አለ ሄዶ ይመለሳል። እሱ ያን እንትን ነው አለ እና የነባ ፋዘር እየወጣ ነው። ነባ ነባ ነብዩ ፋዘር እየወጣ ነው። አውጥቷል ብሏል የነባ ፋዘር። አሀ ወንድም እየሆነ ደግማለህ ያለው። እሺ ስጥልኝ ወይ ለእህት ውስጥ እህቱ ይው ዶክተር አሚን ከታመማችሁ ምንም ነገር የለም፣ ፈውስ አለ እዚህ ውስጥ። አሁን እንዳታስቡ። 6300 6300 ላይ ቆመናል። ስድስት ሺህ አራት መቶ የመቶ ብር ጨዋታ ተመለሰች። እሺ ችግር የለም። 6400 ላይ እናቁም። የቅዱስ አረጋይ ቤተሰቦች እያወጡ ነው። ቅዱስ አረጋይ ጋር ሂድልኝ። ቅዱስ አረጋይ የቅዱስ አረጋይ በደንብ አውጡ፣ አይታይም። አረ ሮቤል በዚህ ጋር ነው የሚያወጡት። ተው ተው፣ ግን ተው። በዚህ ጋር አታጣም። ወጣለች ፓርላማ ይ ካሜሩ ወጣለች። አረ ተቀበሉ ተቀበሉ። እንዴ ሰብሮ እዚህ ጋር ልናቆም ነው ዶክተር አሚን። ይኸው ይኸው የቡልቡላ ጉራጌ፣ ይኸው የቡልቡላው ቶሚ። በተማሪ አቅሙ ነው፣ በተማሪ አቅሙ አሬ የሚያገዘው እሱማ በሊዝ ነው። ይሄው ቶማስ ምንድን ያለው ለእናቴ ስጡልኝ፣ ማይክ ስጡልኝ ቶሎ በል። እዛ ጋር ያው ከእህቱ ጎን አሉ መላው ቤተሰቡ። ስድስት ሺህ አምስት መቶ ሚካኤል አበበ እዚህ ጋር በጣም ተቆነጠነጠብኝ ተቆናጣነጠብኝ። የታሉ አቶ አበበ ከበደ? አይ እንዴ የታሉ? ይትስጥልኝ ከፍ ነው አደረገው። እኔ 7000 አድርገው። 7000 ገብተናል። 7000 ሳቤጅ የሳቤጅ
7000 ላይ ነን። ቅዱስ ፈቃዳም ደግሞ እኔ ቅዱስ ፈቃዳም እቀጥላለሁ ያለ ነው። እዛ ጋር እጁን ያወጣ ነው። ተከተለው። በእውነት ከልብ ነው። አያ ሮቤል ፈዟል። ቀልድ ነው አበቃ። የቅዱስ ፈቃዳም ይሄው ቅዱስ ፈቃዳም ስጡልኝ በእናታችሁ። ከቅድም ጀምሮ ፕሊዝ አይ ቢግ ዩ ይኸው እዚህ ጋር እ ስጥልኝ ስጥልኝ። ስንት ነው የቆረጠው? ምንም አልሰማንም። ከእንደ አዲስ እንጀምራለን። እሺ አሽገው አሽገው አሽገው። እንደ አዲስ ነቢዩ አንድ ያሳያቸው። ወደዚህ አይታይም እያሉ ነው ጨረተው። ነቢዩ እኮ ነው የሚያስበላ። ወደዚህ ጋ ይዘውና አሳይልኝ። እዛ ድረስ ሄዶ መቼም 10 ሺህ ምናምን ጠብቃለሁ። ስምንት ሺህ የቅዱስ ፈቃዳም ቤተሰቦች 8000 ይቀጥላል። 8000 መሐመድ ምን ነው ፈለክ ወጥቷል እንጂ ሳቸው ነበር ያሰበው። 8000 ላይ አቶ አለሙ ካልጨመሩ መምህር አቶ አለሙ ሁለት አቶ አለሙ አሉ። እንግዲህ ከአሜሪካ ድረስ መጥቶ የሚፎግረን አንድ ልጅ አለ በእኛ መሀል ካሊ የሱ ቤተሰቦች ካሊ ይገባ ጨረታ ሲባል ወጣልኝ። ካልገዛን እያሉ እኮ ነው እዛ ጋር። ሮባ ስጥልኝ በእናትህ ፕሊዝ። እዛ የካሊ ቤተሰቦች አዋቶ ስንት የካሊ ቤተሰቦች በላቸው። አቤት ይላሉ ካላት ካሊ የሆነ ፈረንጅ ነገር ፈልግ። አሃ ናቲ እሺ ያ በካሊ ነው ያለው። ማሬ ነው ስምንት ሺህ በቃ ካሊ ናቴ ነው እንደሰን ቤተሰቦች say something በጣም ብዙ እንዳትገፉብን አገራችሁ። የናቲ አክስቶች 9000 ዋው። ቆይ ዶላር ነው ብር አረጋግጡልኝ። እሱም በኋላ እናወራለን። እሺ ለዛ ካሊ ወደ ውጭ ሀገር ሌላ አለ ነባ ፈልጎት ነው መሰለኝ። ሌላ ይለኛል። አበን እሺ፣ የፈረንጅ ጨዋታ እንጫወት። ትወዳደራለህ? ይኸው እወዳደራለሁ። ላፍጥልኝ። እስማማሉ አልስማማም? እሺ አፈረ። ለማንኛውም ያኛው ይዘው የካሊ ቤተሰቦች ስንት ሺ? ምን ተስማሙ? 9000 አረ ዶላር ነው ያገቱትና 9000 ብር ላይ አቁመናል። የካሊ አክስቶች ወደዚህ መታችሁ እንድትረከቡን
እናሳስባለን በጭብጨባ የስተኝ ጭብጨባ አየ ለካሪ አክቶች ሁሉም ሁሉም ሁላችሁም ካሪ ማብረና መጥተውን አረ አንሳል ሞቅ ሞቅ አርጉት እንጂ ምንድነው አረ ስተኛሽ ነው ታው ቸብ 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 እናቶች በእልልታ ሌላ አለ ሌላ መጥቷል ሌላ መጥቷል አንዴ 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 ሌላ መጥቷል እሳኔ አይ አልጸደቀም አልጸደቀም አንድ ይቀራል አንድ ይቀራል አስር እኛም ከዚህ በላይ አንፈልግ እኛም በቃች ነው በቃ በቃ አንዴ ሞክ አርጉላቸው ሞክ ያረጋችሁላቸው በርስተኝ ሻን መጣን ብለው 10000 ይመጣሉ የካሊ ቤተሰቦች የናት ላይ ነው በዚህ በእንግሊዘኛ ልበለው አለ ቆይ ለምን አይመጡት ፕሊዝ ካም ካልስ ፋሚሊ ቱ ዘ ስቴጅ አገኝ ነው አገኝ ነው የካሊ አክስቶች እንዳታጣሉ አረ ፕሊዝ ካም ጨብ ጨብ ያረጋላችኋለሁ የመጡ ነው አቀርጉላችሁ የካሊ ቤተሰቦች አክስቶቹ ሞክ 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 በደንብ አጨብጭቡላቸው ያሰር ሲጨብጨባ ጨባ ጨባ ካሊን ያያችሁ አረ ካሊን ያያችሁ አረ ካሊን ያያችሁ እቺ ምንድናት ያስር ሺህ ብር ፎቶ ናት ካሊን አጣ ነው መጥቷል አንዴ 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 ሞክ ሞክ ያረጋችሁለት እቺ ምንድናት እቺ ምንድናት ካሊ ካሊ እንዴ ያውላችሁ ካሊ እየረገጣቸው ወጣት ይችላል ችግር የለም እርገጣቸው ማጥሎ እርገጣቸው አንድ ላይ እናሳሉ እኛን ያስቀናሉናል ከዛ ይከፍላሉ አዳሚ 8100 ውሃ በላችሁ ያው 10000 ነው ያው 10000 ነው በዶላር ነው ግብያው ምንስ በዶላር አለ አሜራኔን ከታርግ ደቦን ከታርግ ቀጣይም ከሙሉ የአዶ ተማሪዎች በር ላይ 100 ብር ይተቀበለ ቀልል አይዟችሁ ከአዶ ተማሪዎች በሚል ለቅዱስ ዮሴፍ ስጦታ ሁለተኛ ስጦታ እናመረክተው የመጀመሪያው ራሳችንን ሰጠናል ደማችን ሁለተኛ ሴንጆ አዶ ሚል ነገር ሰጠናል አሁን የሶስተኛ ነው ረስቼው ነው መቶ የሚሰጡልን ሶስት ተማሪዎች አሉ ሶስት ተማሪዎች አንደኛው ዘላለም ተሾመ ወደ መድረክ ዘላለም
ሁለተኛ አብዱል ናስር አብዱ ሶስተኛ ሀበን ነው ሀበን ሀበን ይላል ሀበን አራተኛ ያው ሀበን ተጠርቶ በእምነት አይቀመጥ ሀበን ተጠርቶ በእምነት ታሪካቸው እናቃለን እኛ ብቻ ሆዲፍቾ በእምነት ነው እዚህ ጋር ተበልተዋል መቶ የሚቀበሉን ከቅዱስ ሲፍ መቶ ታችሁ እታችሁ ይዘው እሺ መቶ የሚቀበሉን መምህር አቶ ዮናስና መምህር አቶ አለሙ ወደዚህ ቸም ቸም ወቅ አርጋችሁ ቆማችሁ እናት ተማሪዎች ቆማችሁ ያሳደጉናችሁ አሁን መድረክ ላይ ወጣው ይከፍቱልናል የሁላችንም ፎቶ ሁላችንም በመንመጣበት ጊዜ የምናስተውሰው ሴንጆ አዶ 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 ከዚህ በኋላ የልጆች ፕሮግራም የልጆች እሁድ እሁድ ሶሳል ይታየው ማለት ነው ለዛ ሱር እንግዲህ ወላጆች አያዩ ወላጆች አያዩ ከዛ በፊት ኬክ ኬኩስ ከመይመጣ ድረስ የታሉ በሙሉ ግራጁዌትስ ወደዚህ አንድ ላይ እንደነል ስሎ አድርገን እንበለው እስኪ በዛ በክረምት በዛ በበጋ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ ልጅቷን አያተከናንባ ደደችው ወደዳት ይዟት ሄደ ከስካይላይት ይዟት ሄደ ኬት አይ እንደዚያ ይዟት ሄደ በሌሊት ኬኩ መጣ ኬኩ መጣ ኬኩ መጣ በጣም አሪፍ የሚቆርሱልን ይሄን የጂሲ ስራ ስንሰራ ከጎናችን ሆኖ ላልተለዩ እንዲሁም አይዟችሁ በርቱ ያሉ ላገዘን እኔ በጣም ስለምቀርበው አሁን ከአንተ ወደ አንተ መጥቻለሁና አንተ ያልፈውራለሁ እዚ ውስጥ ሁለት አቶ አለሙ አሶ የሚባሉ ሰዎች አሉ። አንደኛ የሮቤል አለሙ አባት አቶ አለሙ አስፋው እንዲሁም ደግሞ የኛ ባዮሎጂ አስተማሪ ሆኖ የነበሩት ወደፊትም እንገናኝ እንችላለን ልጆቻችንን ሊያስተምሩ አስተማሪያችን አቶ አለሙ አስፋው አሉ። ሁለቱ መተው በጋራ ይሄን ኬስ ኬኩን ኬስ አርኩ ሳስቲን ይቆርሱልናል እባካችሁ አንድ ሞቅ ሞቅ ያረጋችሁ ደስ ሸኛችሁ ሁለቱም በጣም ነው የረዱ በጣም አረቢላው ቸለለቹ Yeah!
እናመሰግናለን። በጭብጨባው ደውን በራቸው መልሱልን። ቀጣይ ደግሞ ቀጣይ የሚቆርሱልን ይሄን ኬክ ሁለቴ ነው የምንቆርሰው። ሁለቴ ነው የምንቆርሰው በዚህ ወር ውስጥ ልደታቸው የሆነው ዛሬም ልደቱ ነው። የሆሮም ተሾመ ቮካሊስታችን ሆሮም ሮቤልና ነብዩ ቦስም ቦስ ምድርና ቁጣባ ተቋም ለደታቸው በዚህ ወር እና በዚህ ቀን ላይ የሆኑ ተማሪዎች መጥተው ይሄን ኬክ ሁለተኛ ጊዜ ቆርሱታል። በጭብጨባ አስቲየ ተስፋውን ማለ የሚኖር የሰምቻለሁ ተስፋውን ተስፋውን ሮቤል ተስፋሁንና ሆሮ ነብዩ አልቆረሰም ነብዩ አልቆረሰም ሶስተኛ ጊዜ ቆርስልናል። ነብዩ ነብዩና ቦስ ቁራሱ ስንት አመታቸው ነው የሚጠየቀኝ መጥቷል? ስንት አመታቸው ነው የሚጠየቀኝ መጥቷል? How old are you now? ኬኩ ተቆርሷል በያለንበት ይመጣል። እስከዛ ድረስ ወደ ዘፈኑ ወደ ወይ ጽጌ እንመለሳለን። ፍቅርሽ ነው የጎዳ ፍቅርሽ ነው የጎዳ ፍቅርሽ ነው የጎዳ ቸንዳል በላ ጠጥ ቸንዳል ተጣ ያርገኝ ፍቅርሽ መቻጣው መቻጣ መቻጣው መቻጣ ከሰው ያልሆንኩት ምን አለ አንጀቴ አረረ ሆዴም ተቃጠለ መከራ ለቀበል ከሰው አልጠጋ ከዚህ ከበለጠ ምን አለ አደጋ ምን አለ አደጋ ድምጽ አይሰማም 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 ድምጽ እንኳን ደስ አላችሁ ሁሉም ቤተሰብ ቤተሰብ ሁሉ እንኳን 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 እህቶች እናቶች ጓደኞች ለለለለለለል በሉላችሁ ፍቅርሽ ነው የጎዳ ፍቅርሽ ነው የጎዳ ፍቅርሽ ነው የጎዳ ለዚህ ሁሉ ምክንያት የሆነው ፍቅርሽ ነው ካሁንው ይጠየቅ አምልጦ ሳይሸሽ አምልጦ ሳይሸሽ ወረተኛው ፍቅር
ገባኝ አውቃለሁ ፍቅርሽ ነው እኔ ማይጠፋኝ እኔ ማይጠፋኝ እያወቅኩናለው ያረገኝ ፍቅርሽ ነው በደሌን መቻጣው በትተይ ምነው በትተይ ምነው ፍቅርሽ ነው የጎዳ አንድ ላይ ፍቅርህ ባሉት እንጂ እሱን ግራጁዌቶቹን ፍቅርህ ነው የጎዳኝ ነው የሚባለው ፍቅርህ ነው የጎዳኝ ፍቅርህ ነው የጎዳኝ ፍቅርህ ነው የጎዳኝ እልልታው ጭብጨባው እልልታው ጭብጨባው በጣም ደስ ይላል በጣም ደስ ይላል እዚሁ ጋር እሱ ጋር እሱ ጋር እንዳለን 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 ከካኩ አንስቶ እስኪ አንድ ትዝታ አንድ ትዝታ ይሄንን 12ኛን የጨረሳችሁበትን የሚገልጽ ትዝታ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ የጎበዞቹ ቤት የሰንጆች ናችሁ የጎበዞቹ ቤት የሰንጆች ናችሁ ከካኮ አንስቶ እስከ አስራ ሁለተኛ ከካኮ አንስቶ እስከ አስራ ሁለተኛ እድሜያችሁ ሲቃረብ አስራ ስምንተኛ ትዝታው ትልቅ ነው ያ የልጅነቱ ትዝታው ትልቅ ነው ያ የልጅነቱ ሲታወስ ሲታወስ የትምህርት ቤቱ ሲታወስ ሲታወስ ያ የትምህርት ቤቱ አለ ገና ገና አለ ገና ገና አለ ገና ገና አለ ገና ገና አደለ ተጀመረ እንጂ መቼስ አለቀና ተጀመረ እንጂ መቼስ አለቀና ዲግሪና ማስተርሱን ዶክትሬቱንም እንደሱ አይደል ዲግሪና ማስተርሱን ዶክትሬቱንም መማር ነው በርትቶ ትምህርት አያልቅም መማር ነው በርትቶ ትምህርት አያልቅም እስኪ ማናችሁ የሰንጆ ናችሁ በሏ እስኪ ማናችሁ እስኪ ማናችሁ እስኪ ማናችሁ ቸብ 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 አርጓ የታለ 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 ዲጄው ዲጄው ሲመስከም ይመጣ የአብዱል ናስር የነአቤል ብሎ ያለ የአብዱል ናስር የነአቤል የነአቤኔዘር ነሽ ያለ የነአብርሃም የነአብርሃም ነው ያለ የነአዲያም የነአዶናይ ነህ ያለ የእንዶኒያስ የና ላዛር የና ሉላ ነህ ያለ የአማኑኤል የአናንያ የና ነዋር ነህ ያለ የነ በአምላክ የነ ባሮክ የነ ባሮክ የነ በእምነት ነህ ያለ የበረከት የቢንያም የነ ብሩክ ነህ ያለ
የነዳግም የዳግማዊ ነህ ያለ የዳንኤል የዮሲያስ የነዩኤል ነህ ያለ የፍራኦል ያበንዮም የነሃሌ የነሄኖክ የነሆሮም ነህ ያለ የነእስራኤል የነካሌብ የቃል ኪዳን የነቃሉ ነህ ያለ የነ ቅዱስ የነ ልዑል የነ ልኬ ነህ ያለ አሞራው በሰማይ ሲያየኳለ የማቲያስ የነ ምህረት የነ መሳየ ሚካኤል ነህ ያለ የሚኪያስ የምንተስኖት የነ ሙሴ የነ ናሆም ነህ ያለ የነ ናታን የናትናኤል የነብዩ የኑረላህ ነህ ያለ የነ ዑመር የነ ራእይ የነ ሮቤል የነ ሳሚ ነህ ያለ የነ ሰና የነ ሽሜ የነ ሲሞን የሶፎንያስ ነህ ያለ የሰለሞን የሱራፌል ነህ ያለ የነ ታምራት የነ ታሪክ የተስፋሁን የነ ቶማስ ነህ ያለ የነ ጻት የነ ጽናት የነ ያፌት የነ ቶማስ ነህ ያለ የነ አብስራ የነ ይስሐቅ የዮሐንስ ነህ ያለ የዘላለም ነህ ያለ የሴንጆልጅ ናቸው ያለ ያሆ አራ በደም ያሆ አባው ጃልየ ታወርጋት አርጋት በግረ ምን ያስፈራሃል የሴንጆነ ወዴት ሄዱና የሴንጆቹ ወዴት ሄዱና የሴንጆቹ ማህሉት ያዙት ሌሎች አባው ጃልየ እንደገና በላ ያሆ ደከማችሁ ገና ያሆ አይሰማም ያሆ ሴንጆነን ያላችሁ የታላችሁ ሴንጆች ያሆ ጉርምርምን ያጉረመረመ ያሆ በሌ ሐመመመመም ጉርምርምን ሄደ ያገሳ ሃ እምቢ ጉርምርምን ያገሬ ጀግና አሃ እምቢ ጉርምርምን ዳልካም በሳ አምባበል እዚጋ እሲ ግራጁዌቶቹ ሁላችሁም ቁጭ ዘከ አይ ቁጭ በሉ እሲ ቁጭ በሉ ዘከ ቁጭ አው ቁጭ እንደሱ አው እንደሱ ቪዲዮውን በደንብ እንዲያምር ይሄንን ጭብጨባ ቁጭ ብሎ ቸብ ያሆበሌ ሐመመመም ቁጭ ብሎ እምባበል እዚህ ጋ ምንድነው ነገሩ ወዴት ነው ሰፈሩ ወዴት ነው እዚህ ጋ ሴንጆነን ያላችሁ እስኪ እጃችሁን ወደ ላይ ከፍ አርገው እንዲህ ነው ጨዋታ የምር እቃት ማታ
እንዴ ነው ጫታ እንዴ ነው እኔ ምለውን እኔ ምለውን ባሉ እስቲ ባሉ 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 እንዴ ነው ናበለው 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 ነይበላት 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 አይሰማም ናበለው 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 ነይበላት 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 ያ ያማናል በለው ያ ያማናል በለው አሰላለይ ጉማ አሃ ጉማ አሰላለይ ጉማ አሰላለይ ጉማ ይሄ ማን ነው ቤት የኮራው የደራ የሰንጆች ነው የነኝ ቀብራራ አራጎበስ አራጎበስ አጎበዝዬ አቧራው ጨሰ አቧራው ጨሰ መስቀል አደባባይ አቧራው ጨሰ ሰንጆ ግቢ አቧራው ጨሰ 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 እንዲህ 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 በሉ ሰንጆ ሰንጆ አዶ አዶ ሰንጆ ሰንጆ Hey, what does that need in there? What does are you really feeling all right? Yeah. Say yeah. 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 In the Zano, right, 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 right. Yeah, Khadija Yogar, the Mosque. Kuchala, Amba Kuchala. Kuchala, brother. Arajo, madam. And Rominya, Rominya, Rominya. Hey, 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 Khadija Yogar. Go ahead, go ahead, go ahead, go ahead. Yeah. Got it.
تشيل يسب أجوالا وزي من خواي بلا بعدين مكان مبلا يا شلتو بقلا تفيا وطول الفيا بدم مجي مدرا هذي تزاتا كل من كمان نفس الفقرة بشاك عور ربي ملك بباك لو دل كوسب كل مشكة أنيا بورك بعلم عنا يطفو بده هاتما عيل قدك كفو عبسا أبور على الشيدة ينسا يون ماي يون ماي يون ماي عزيت ماي يون ماي يون ماي يون ماي عزيت ماي عزيت ماي عزيت ماي عزيت ماي يون ماي يون ماي يون ماي عزيت ماي يون ماي يون ماي يون ماي عزيت ماي عزيت ماي عزيت ماي عزيت ماي عزيت ماي Yeah.
Sabela sa, dambasa, ya para masaulak
ሁላችሁም ወደዚህ ጋር ሁላችሁንም አንዴ ፈልጋለሁ ካላ አላችሁ ኑራል ኑ ኑ ኑ እ በጣም ወሰኝ ዘፈን ነው ሁላችሁንም ዲጄው አስጀምሩ ዲጄ ተነሱ ተነሱ ሁላችሁም እኔ ምንም ማቀው ነገር የለም ከደምኑ ጽዩ ነኝ እስኩሪት በለ ምንም ወንጀል ነገር ሰራው ታው ታው በቃ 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 ይበቃል ይበቃል ይነርካል ይሁን ግድግዳው ነው ወደ ግራዙ ወደ ቀኝዙ ካላይ ምን ይላል አምብልኛ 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 ምን ይላል እሱን ስትገረፍ ታወራዋለህ በይና ስሚኝ አንዴ ጦርጣስን ጣፑጥስን ፊቀደስና አደን ምቀባጥረ አይደለም አይደለም ቆይ ስሚኝ ሶሚጎዝ ወለል ማንበብ ትችላለህ ወደ ግራዙ በቃ ወደ ቀኝዙ ወደ ግራዙ ካላይ ምን ይላል አምብልኛ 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 ምን ይላል እሱን ተተረፈው እሱን ይላል 41 ቁጥር 51 ቁጥር 68 ቁጥር ጫማ ሲገባል አምብልያ ምን ይላል ወይ ነው አው ስትገረፍ ታወራዋለህ
Tadia and that's Bandy Hulal Tadia Kebritan
sama fikrin bakum nagar akotosh maganzab yetmetim betatlan shu inda talat ganzab oh yeah bitin bitin oh yeah inda talat ganzab oh yeah bitin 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 oh yeah inda talat ganzab oh yeah bitin bitin oh yeah inda talat ganzab oh yeah bitin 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 oh yeah inda talat ganzab oh yeah Sera Ya fikre jimare ya smara dimire ya fikra chitwa itegas mitwa Sachin asmara Takishe petesva kanta beke Takishe petesva kanta beke Hasta kushke sultu thanani ke Takishe petesva kanta beke Takishe petesva kanta beke Hasta kushke sultu thanani ke Sintuna salaf no ba manau ka Sintuna salaf no ba baraha Yega basola adi mara Sintuna salaf no ba manau ka Adi Sabah Mara Asmara Adi Sabah Mara Asmara Matau Lebelo Adi Mara Matau Pinama Adi Mara Dibarun Zatau Adi Mara Hindani Nagande Adi Mara Mekafo Zodera Adi Mara Betunahu Akami Adi Mara Lanchim Lani Mata Adi Mara Admat Nasabi Adi Mara Au Adi Adi Mara With a sweet body Yaga nyomu chale panka Kabule kabule baba Kabule ngane Ule ngane gwa kula kabina Kabule ngane Eboka uba nuchidanwaji Kabule ngane Urunji wabwe bukoseza Kabule ngane Ibiza zoze zikutonda Kabule ngane Kabule kabule baba Kabule ngane Kabule kabule baba Kabule ngane Chimanye tuba kwa nabandi Habali na kashi na batali na nsimi See what a party night when we feel alright, single ladies around. Jagala nyoba vanundi, invasa vizidi kupiwa. Jagala nyowe ni mwenyenga, hamasa goli gali kupiwa. Dance around make a miracle, let your body go to the pinnacle. Dance around make a Oya sare wa kake kire kire wa wo atuti kire oya buru kuzuni
to the cruise. Doing shit you don't even see him move. Ride with me, boss. I got a hard head, but her ass soft. She want the last name with the ring on it. Cause I pulled out a million cash, told her plank on it.
set you hallelujah. Girl set you hallelujah. Girl set you hallelujah. Cause Uptown Funk don't give it to you. Cause Uptown Funk. Pasito a pasito, suave, suavecito, nos vamos pegando poquito a poquito. Y es que esa belleza es un rompecabezas, pero pa' montarlo aquí tengo la pieza. Oye, despacito, quiero respirar tu cuello despacito. Deja que te diga cosas al oído, para que te acuerdes si no estás conmigo. Despacito, quiero desnudarte a besos despacito. Firma las paredes de tu laberinto. Someone, and a kibisuru. Kibisuru? Nano. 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 Wait, kibisuru! Abduruta, gizelem. Nano. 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 Kalina, do it a lot. Nano. Nano. Kadus. Nano. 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 Kadus. Aragay. Where am I? Nano. Nati. Nano. Nano. Wait. Nano. Jambero. 901 Shelby Drive. Look alive. Look alive. Niggas came up on this side. Now they on the other side. Oh well. Fuck them, dawg. We gon' see how hard they
motherfucking comment. Push me to the edge, so it really ain't my motherfucking fault, man. I'm not to blame, man. This fucking industry is cutthroat. I'm not the same, man. And I could let you check the tag. Now I'm rocking name brand. I'm only chasing after bags. Now I got a game plan, and I'm out here with the whoop 700 3i5s. Look alive, look alive. Niggas came up on this side, now they on the other side. Oh well, fuck them, dawg. We gon' see how hard they ride. I get racks to go outside, and I spit it with the guys. We up on the other side, niggas acting like we tied. I've been gone since like July, niggas acting like I died. They won't be expecting shit when Capo go to slide. Cause I told them that we put that shit behind us, but I bitch come through. You and you. Get the money, Drizzy, get the loot. Pull up with that Draco, play with Drake and I'ma shoot. My weapon be an instrument, I blow you like a flute. Nigga play so he feeling it. Pull up broad day with the canine shivering. Drop a nigga like he littering. We at the door like we the delivering. He not a plug, he middleman. That nigga brown like cinnamon. I got the round like Sugar Ray Robinson. Shots to the chest, how you gasping for I'ma spray him, just like for a breeze. I'm a long way from sitting in the nosebleed. Yeah, dance it, Mario. Let's go to the top. Dance it. Off from my city, off from my home. We're flying up no ceiling when we in our zone. I got that sunshine in my pocket, got that good soul in my feet. I feel that hot blood in my body when it drops. Ooh, I can't take my eyes off of it, moving so phenomenally. You're more like the way we rock it, so don't stop. I got that sunshine in my pocket, got that good soul in my feet. I feel that hot blood in my body when it drops. Ooh, I can't take my eyes off of it, moving so phenomenally. You're more like the way we rock it, so don't stop. Are you riding? Say you never ever leave from beside me. Cause I want you and I need you. And I'm down for you always, KB. Do you love me? Are you riding? Say you never ever leave from beside me. Cause I want you and I need you. And I'm down for you always. But the new me is really still the real me. I swear you gotta feel me before they try and kill me. They gotta make some choices, they running out of options. Cause I've been going off and they don't know when to stop. And when you get to top and I see that you've been learning. And when I take you shopping, you spend it like you earned it. And when you popped off on your ex, he deserved it. I thought you would've won from the jump, that confirmed it. Trap money, Benny, hey. I buy you champagne, but you love some Henny. From the block like you Jenny, hey. I know you special, girl, cause I know too many. Risha, do you love me? Are you riding? Say you never ever leave from beside me. Cause I want you, and I need you. And I'm down for you always. JT, do you love me? Are you riding? Say you never ever leave from beside me. Cause I want you, and I need you. And I'm down for you always. Two bad bitches and we kissing in a wave. Kissing, kissing in a wave. Kissing in a wave. I need that black card in the code to the safe. Code to the safe. Code to the safe. Safe. I show 'em how to network. Fuck that Netflix and chill. What's your network? Cause I want you and I need you. And I'm down for you always. Yeah, yeah, and I'm down for you always. Yeah, yeah,
and I'm down for y'all, down for y'all, down for y'all always. I got a new boy and a nigga Trey. Kiki, do you love me? Are you riding? Say you never ever leave from beside me, 'cause I want you and I need you, and I'm down for y'all always. KB, do you love me? Are you riding? Say you never ever leave from beside me, 'cause I want you and I'm. Dia macam Shazafan, programu ia takkan nasrona. Wada fikir, ski. Wada
ወደ ፍቅር ጉዞ አዶኒዞ love.
swag. Like which we know, and not in a batish. Elfingum Tamula, Anchim de Sivelish, Lule Balabat, Hulum Tataralish, Bushan Americat, Bjorgan Belaish, Biansen Uji, Machemai Bazabish, Bira Tabidalao, Derigaro Mariet, Sherebe Muti, Tamalish Bet, and the Lil Titua, and the Zadi Tubit, Palamaru Zu, Minatabo Mariet, and the Maru Safa, and the Wakuduka, Agareva Muru, you were Tishaleka. Son Joseph Miller Gilachu. I'm not for cabin.